የሚያስፈልጋችሁ እንቅስቃሴ በፈረንጆቹ 2019 በአንድ ጀንበር ብቻ ከ350 ሚሊዮን በላይ ችግኞች የተተከሉበት በመሆኑ በዓለም አቀፍ ደረጃ ክብረ ወሰን ሰብሯል ጠቅላይ ሚኒስትር አብይ አህመድ ያስጀመሩት ይኸው የአረንጓዴ አሻራ ተነሳሽነት ባለፉት ተከታታይ አመታት ተጠናክሮ በመቀጠል በአንድ ክረምት መርሃ ግብር ብቻ በቢሊን የሚቆጠሩ ችግኞች ተተክለዋል ላብነትም በጎርጎረሳውያኑ 2.62 ቢሊዮን ችግኞችን ለመትከል መንግስት 22 ሚሊዮን የአሜሪካን ዶላር በጀት መድቦ እንደነበር ይታወሳል የኢትዮጵያ የደን ሽፋን ከቅርብ ጊዜ ወዲህ እየቀነሰ መጥቷል በአጠቃላይ የኢትዮጵያ ደን ሽፋን ወደ 17 ሚሊዮን ሄክታር ገደማ ሲሆን ይህም በአጠቃላይ ከጠቅላላው የኢትዮጵያ የመሬት ስፋት 15 በመቶ ብቻ ይሸፍናል ይህ ሁሉ ርብርብ የሚደረግበት የደን ልማት ዘርፉ ምቹ ስነ ምህዳርን ከመፍጠር በዘለለ በኢኮኖሚው መስክ ብዙ ያልተነገረ ትሩፋትን ይዟል ላብነትም ከ 212 እስከ 13 ባለው ጊዜ ውስጥ ከሰል 39.1 ቢሊዮን ብር የእንስሳት መኖ 29.9 ቢሊዮን ብር ሲያስገኙ ለግንባታ ግባትና ተያዥ እንጨት ውጤቶች 12.7 ቢሊዮን ብር አስገኝተዋል በአጠቃላይ የአረንጓዴ ልማት ዘርፉ ለኢኮኖሚው ያለው አበርክቶ ምንድን ነው የለቱ ውይይታችን ትኩረት ነው ፕሮግራሙ በምጣኔ ሀብት ጉዳሽ ዙሪያ ትኩረት የሚያደርገው አዲስ ገበያ ነው እኔ አብርሃም ታደሰ ባላለሁ እንግዶች በኢትዮጵያ ደን ልማት የማህበራዊና ኢኮኖሚ ተመራማሪው ዶክተር ቡሻ እና በኢትዮጵያ ደን ልማት የስርዓተ ምህዳር አያዝ ምርምር ዳይሬክተር ዶክተር አበጀ ሸቴ ናቸው ወደ ተመልካቾቻችን እናንተን በያላችሁበት ናችሁ ፕሮግራማችን እንድትታደሙ ባከብሮት ጋብዛለሁ አብረን እንቆይ ጤና ያስጠልን ተመልካቾቻችን እንደምናላችሁ በያላችሁበት ሳምንታዊ የአዲስ ገበያ ዝግጅታችን ተጀምሯል በየሳምንቱ በምጣኔ ሀብት ጉዳዮች ትኩረቱን በማድረግ ወደ እናንተ ይደርሳል የዛሬው ትኩረታችን ደግሞ በስነ ምህዳር ዘርፍ ምቹ አካባቢያዊ የአየር ንብረት ለውጥ በመፍጠር በአለም አቀፍ ደረጃ ትልቅ ትኩረት ተሰጥቶት የምንንቀሳቀስበት የአረንጓዴ ልማት እንቅስቃሴ ትኩረት ነው በቅድሚያ እንኳን መጣችሁ ስለ ደን ሲወራ የአካባቢን ያየር ንብረት ምቹ ማድረግ ምናልባት እንደው ማገዶ ለቅማ እንጨት ሽጣ ወይም ደግሞ ቤተሰቦቻን ለምትመግብ እናት ያለው አበርክቶ ብዙ እንደሆነ እናቃለን ከዚህ በፊት ሲባል ነበር ግን ከዚህ ባሻገር ያልተነገረለት ያልተወራ መስሎ የተሰማኝ የደንማት ዘርፉ ለማክሮና ማይክሮ ኢኮኖሚው ምን አይነት መጎሚና አለው ከሚለው እንነሳ ዶክተር ቡሻ ከርሶ ጀምር እሺ እንደሚታወቀው የደን ዘርፍ የደን ውጤቶች ና ደን በአጠቃላይ ለሀገር ኢኮኖሚ በማክሮ ና በማይክሮ ሌቨል አስተዋጽኦ አለው በማክሮ ሌቨል የሚጠቅመው ለምሳሌ ወደ ውጭ በሚላኩ ፕሮዳክቶች ላይ የውጭ ምንዛሪ እንዲገኝ ያደርጋል በዛ ላይ በተጨማሪ ደግሞ ለጂዲፒው ለሀገር ኮንትሪቢት ያደርጋል በመጨመር እንደዚሁ ለስራ ፈጠራ ለብዙ ሰዎች የስራ ድል ስለሚፈጠር ላይ ብዙ ሰዎች በዛ ላይ የስራ ይፈጥራል እንደዚሁም ደግሞ ከተለያዩ ሴክተሮች ጋር እንደ ሀገር ከግብርናውም ከማኑፋክቸሪንግ ጋር በመገናኘት ያንን ግብአት በመስጠት እንዲሁም ግብአት በመቀበል ለሀገር ኢኮኖሚ ናሽናል ሌቨል ማክሮ ሌቨል ላይ ኮንትሪቢት ያደርጋል ይሄ በሀገር አቀፍ ሌቨል የሚያደርገው አስተዋጽኦ ነው ወደ ማይክሮ ሌቨል ስንመጣ ደግሞ እንደሚታወቀው የኛ ሀገር ማህበረሰብ በብዛት ገጠራማ ነው የሚኖረው ይሄ ገጠራማ ማህበረሰብ ደግሞ የደንን ልማት እንዲሁም ደንን እና ደን ጤቶችን በተለያየ መንገድ ይጠቀማል ለምሳሌ ለማገዶ ለመኖነት እንዲሁም ለመድኃኒትነት እና ቅመማ ቅመምን እንደተያዩ ነገሮች ይጠቀማል ይህ ማለት ይህንን ለቤት ፍጆታ እንዲሁም ደግሞ በመሸጥ ለራስ ገቢ መጠቀም ይጠቀማሉ እንደዚሁም ደግሞ በተለያየ ጊዜ ድርቅ ወይ ደግሞ ምርታማነት ሲቀንስ የግብርና ምርታማነት ሲቀንስ ይህንን ደንድ ላይ ጥገኛ በመሆን በደን ውጤቶች ላይ በመጠቀም ለገበያ በመውጣት ገቢ በማግኘት ኑሯቸውን ይደጉሙበታል በአጠቃላይ ለማህበረሰቡ በተለይ ወደ 85 ፐርሰንት ለእኛ ማህበረሰብ በደን በግብርና ውስጥ በገጠር በሚኖር ማህበረሰብ ብዙ ጥቅሞች አሉት ማለት ነው በቁጥር ከመግለጽ አንጻር ለመጨመር ያክል ቅድም እንዳልከው የማክሮ ሌቭል ላይ ያለው የኢኮኖሚ ኮንትሪቢሽን በምናይበት ሰዓት ላይ በብር ደረጃ ስናየው ወደ 11 ቢሊየን የኢትዮጵያን ብር ደረጃ ላይ በማክሮ ደረጃ ላይ ሀገር አቀፍ የሆነ ኮንትሪቢሽን አለው ግሮስ ጂዲፒ የምንለው ማለት ነው ትምህርት ጊዜ ነው እንግዲህ የእኛ መስሪያ ቤት ያስጠናው በ2012 እና 13 አካባቢ ላይ ያለው ጊዜ ነው እንደ አዲስ በየጊዜው አብዴት መደረግ አለበት ሲኤስኤ በየአመቱ ያጠናል 966 ቢሊየን ብር ይላል ምናልባት ጥናታችሁን ስለተመለከትኩት እዛ ልዩነት እንዳይኖረ ብ 96 ቢሊየን ብር 11 ቢሊየን ብር በተለያየ ሴክተር የሚመጣነውበድምር የሚመጣ ነገር ነው ለምሳሌ ደን ሴክተር አስተዋጽኦ አለ ብለን ስናስብ አንደኛው በቀጥታ ረሰው የሚጠቀምበት አለ ቲምበር የምንላቸው እንጨት ነክ ያሉ የደን ውጤቶች የምንላቸው አሉ ከዛ ውስጥ ወደ 51 ቢሊዮን ብር አስተዋጽኦ አለው ነን ቲምበር የምንላቸው እንጨት ያልሆኑ የደን ውጤቶች የምንላቸው አሉ እነሱ ወደ 46 አሉ ከዛ ውጭ ደግሞ ለሌሎቹ ሴክተሮች ለግብርናው ለዋ ሴክተር ለተለያዩ ሴክተሮች ደግሞ ኢንዳይሬክት በሆነ መንገድ የሚጠቀምበት አለ እነዚህ ተደምሮ ወደ 11 ቢሊዮን ብር በአመት የደን ሴክተር ለሀገሪቱ ኮንትሪቢዩት ያደርጋል ይሄ በፐርሰንት ደረጃ ስናየው ወደ 128 ጂዲፒ ኮንትሪቢሽን አለው በማክሮ ደረጃ በኤክስፖርት ደረጃ ላይ ቅድም ዶክተር ጉሻ እንደተናገረ የተወሰኑ ከምናስገባው ይልቅ ምናስገባው ይበልጣል ከምናስወጣው የእንጨት የደን ውጤቶች ይልቅ ግን ስቲል ወደ ሀያ ሰላሳ ሚሊዮን አካባቢ ሚሊዮን ዶላሮች በየአመቱ እናስገባለን በየአመቱ ስለሚቀያየሩ የሚወጡት መረጃዎች አሁን ባለፈው ቅድም ባልኩ ዶኩመንት ላይ የሚያሳየን በደን ውጤቶች አጠቃላይ ከ 26 ስድስት ሚሊዮን እስከ ሰላሳ ሚሊዮን ዶላር ኢትዮጵያ ከደን ሴክተሩ ታስገባለች በውጭ በማስወጣት የውጭ ምዛሬ በዶላር ደረጃ ታስገባለች እና ይሄ በማይክሮ ሌቭል ደረጃ ያለ ነው እንደምናጫው ለመጨመር ማይክሮ ላይ ለመጨመር የደን ሴክተር ቅድም እንደተባለው የገጠሩ ህብረተሰባችን የደን ዘርፍ ላይ በመሰማራት በሀውስሆል ደረጃ ላይ በቤተሰብ ደረጃ ላይ ከ30 ፐርሰንት በላይ ካሽ ኢንካም የሚያገኘው ከደን ሴክተር ነው ሌሎች ተጨማሪ መረጃዎች የሚያሳየው ደግሞ የደህንነት ቅነሳ ከፍተኛ አስተዋጽኦ አድርጓል የህብረተሰቡ ከደን ዘርፍ በመሰማራታቸው ምክንያት አንድ አካባቢ ላይ በተጠና ጥራት እንደ ምሳሌ ከ20 ፐርሰንት በላይ ያሉ አንድ አካባቢ ህብረተሰቦች የደን ዘርፍ ላይ በመሳተፋቸው ብቻ ከደህንነት የተሻገሩ መሆናቸውን ያሳያል ና በማክሮ ደረጃ ላይ ካሽን ካምፕ ማግኘት ሌሎች አገልግሎች እንዲጠቀሙ ከማድረግ ሲደመር ከድህነት ወለል እንዲወጡ ከማድረግ አንጻርም የደኑ ሴክተር በማይክሮ ላይ ከፍተኛ ሆነ እንዳለው መረጃዎች ያሳያሉ መልካም ምናልባት ከውጭ የምናስገባበት የብር መጠን ዶላር ነው መቸም የውጭ ምዛሪ ይፈልጋል ስለ ለምን በዛ ውጤታማ መሆን አልቻልንም እና ማስቆም አልቻልንም ወደ በኋላ እንደሚሆን አስቤ ነው በደንብ ማንሄድበት እንደው ከዚሁ ከአረንጓዴ ልማት እንቅስቃሴ ውስ ሳንወጣ እንግዲህ ኢትዮጵያ የጀመረችው የአረንጓዴ ልማት መርሃ ግብር የአካባቢ ስነ ምዳር ምቹ ከማድረግ በዘለል ላይ ለኢኮኖሚ ፋይዳ አለው ስንል ኢትዮጵያ በ2019 ብቻ የጀመረችው በአንድ ቀን ጀምር ከ350 ሚሊዮን በላይ ችግኞች መትከል የቻለበት ቀን እንደነበር እናስታውሳለን ከዛ ወደ ቢሊዮን አድጓል ቁጥሩ ከፍ እያለ ነው ምናልባት እነሱን ተከታትሎ ጸደቁ አደጉ ደረሱ ሌላ ጽናት የሚፈልግ እንደሚሆን ከግምት ውስጥ አስገባለሁ ግን እንደው የዛሬው የኔ ውይይት ዋና መነሻ ኢኮኖሚያዊ ጉዳይ ስለሆነ ምንድን ነው ተጠባቂ ኢኮኖሚያዊ ግቡ የዚህ የአረንጓዴ ልማት አሻራ እንቅስቃሴ ዶክተር ቡሻከር ሰው ልጀምር ና ወደ ዶክተር አብ ጀመለሳለሁ የአረንጓዴ አሻራ ከተጀመረ እንግዲህ ያው ላይ ትልቅ አስተዋጽኦ አለው እየጨመረ ነው በኢኮኖሚውን ስናይ ግን በሁለት ከፍለ ማየት እንችላለን በአጭር ጊዜና በረዥም ጊዜ ደግሞ ያለውን ኢኮኖሚክ ፋይዳ በአጭር ጊዜ ኢኮኖሚክ ፋይዳውን ብናይ ይሄ ሲድሊንግ ችግኝ ሲተከል ዘር መሰብሰብ ጀምሮ ችግኙ ስኪተከል የተለያዩ ሰዎች ይሳተፉበታል ችግኙ የሚሰበሰብበት ጊዜ ያለ የሚሳተፉ ሰዎች አሉ ችግኙ ሲፈላ የሚሳተፉ ሰዎች አሉ እንዲሁም ደግሞ ችግኝ ጣቢያዎች ሰፍተዋል ይሄ ሁሉ የስራ ድል ፈጥሯል ይሄ ጥቅም አለው ማለት ነው አሁን ይሄ በአጭር ጊዜ የምናየው ጥቅም ነው ለኢኮኖሚ አስተዋጽኦ የሚያደርገው ነው እንደዚሁም ብዙ የትራንስፖርት ሴክተሩ እንጌጅ የሚያደርግበት ነገር ነው ለወደፊት ደግሞ እነዚህ የተተከሉት ችግኞች ሲጸድቁና ሲደርሱ አገሪቷ ለፕላንቴሽን አለ በሰው ሰራሽ ለኢንዱስትሪ ግብአት የሚሆኑ ዛፎች ይደርሳሉ እነዚህ ዛፎች ደግሞ ሲደርሱ አገሪቷ ብዙ ለኢንዱስትሪ ግብአት የሚሆኑ ዛፎች ታምርታለች ማለት ነው ያንን ታምርት ለኢንዱስትሪ ግብአት ታደረጋለች ኢንዱስትሪ ደግሞ ይሄ ሪሶርስ ካለ መስፋት ይጀምራል ብዙ ፋብሪካዎች መተከል ይጀምራሉ ማለት ነው ያንን ተክል ደግሞ እንግዲህ ፋብሪካዎች ካሉን ደግሞ ሀገር ውስጥ ኢምፖርት ከምናደርገው አገር ውስጥ በብዛት ማምረት እንጀምራለን ማለት ነው አሁን ብዙን ጊዜ ፋብሪካዎች ማይኖሩን የሮማቴሪያል ማቴሪያል እጥረት አለን ብለን ነው ስለዚህ ሮ ማቴሪያሉን ካለን ፋብሪካዎች ይበዛሉ ፋብሪካዎች ከበዙልን ደግሞ ማምረት እንጀምራለን ካመረትን በኋላ ደግሞ እልካለን ማለት ነው ለሀገራችን ፍጆታ እንጠቀማለን ወደ ውጭም ደግሞ በብዛት መላክ እንጀምራለን ማለት ነው ስለዚህ ወደፊት የውጭ ምንዛሪን በማግኘት አኳያ እንዲሁም ደግሞ ከውጭ የምናስገባበትን ዶላር በማስቀረትም በረዥም ጊዜ ኢኮኖሚክ ፋይዳ አለው ማለት ነው በጣም ጥሩ ምናልባት እንደው ብዙ እናቶች የጓሮ አትክልት መትከል በአጭር ጊዜ የሚደርሱ እንደ ፍራፍሬ ወይም ደግሞ እንደ ጥቅል ጎመንን ጨምሮ በቤታቸው በትንሽ ነገር ማልማትንም የተማሩበት የማንቅያ ደው የሆነ ይመስለኛል እና ከዚህ አንጻር በጣም ጥሩ ተሞክሮ ያየንበት ነው ወደ ዶክተር አበጀ ስመለስ ቀደም ብሎ ወደ አንሱ ሀሳብ ልመለስ ነው በተለይ በጥናታቹ ላይ በተቀመጠው ከ2012 ባለው ጊዜ ውስጥ የደን ልማት ዘርፉ ካጠቃለያ ሀገሪቱ ጠቅላላ ምርት ወይም ገቢ ከ11 በመ0 በላይ ድርሻ እንዳለው ተመላክቷል ከዚህም ውስጥ የተቀመጠው ቁጥር ቅድም ድምር ውጤቱ ወደ 111 ቢሊየን አድርሰውታል እኔ ያየሁትን ቀድሞ ስላየቱ ቻ 96 ቢሊየን ብር እንዳስገኘ ነው እንግዲህ እዛ ላይ የተመለከትኩት ለመሆኑ ግን እንደው በደህን ልማት ዘርፉ ኢኮኖሚያዊ ጠቀሜታ የሚያስገኙ ምርቶች የትኞቹ ናቸው ለምሳሌ ቀደም ብሎ አንስተዋቸዋል በሀውስሆልድ ሌብል ከሰላክስሎ ስሎ ሊሆን ይችላል ደን ችግኝ ተክሎ ብዙ ገቢ መሰብሰብ ይችላል ግን ከአጠቃላይ ከሀገራዊ ገቢ ከሚያስገኙት የትኞቹ ናቸው በዋናነት የምንጠቅሳቸው እንደ ከሰል የእንስሳት መኖ የመሰሉትን መጥቀስ እንችላለን ግን በተዋረድ የትኛውንስ ከፍተኛ ገቢ የሚገኝበት ብናነሳው በጣም መልካም ይመስለኛል ጥሩ ከደን ሴክተር እንግዲህ ቅደም እንዳልኩት ወደ 11 ቢሊዮን ብር በአመት ውስጥ ኮንትሪቢት የሚያደርግበት ሴክተር ነው ከዚህ ውስጥ ትልቁን ድርሻ የሚይዘው ማገዶ ና የማገዶ ክሰል ነው ትልቁን ድርሻ የሚይዘው ሜቢ ከ62 ፐርሰንት በላይ የሚሆነው የሚይዘው ነው ይሄ ደግሞ ምንድን ነው እንደሚታወቀው አገራችን ከ80 እስከ 90 ፐርሰንት የሚሆነው ማንኛውም ሀውስሆልድ በቤቶስ የሚጠቀሙ የማገዶ ባዮማስ ኢነርጂ ነው ከክሰል ከእንጨቶች ናቸው የሀይል ምንጩ ማለት ነው ስለዚህ ከዚህ ከመሆኑ አንጻር ማንኛውም ሀውስሆልድ በተለይ አብሶ በገጠር አካባቢ የሚኖረው ያካ አብዛኛውን የሀይል ምንጭ የሚያገኘው ከዚህ ነው ስለዚህ እያንዳንዱ ሀውስሆልድ በየቀኑ ክሰል እንጨት የተለያየ ቮሉም ይጠቀማል ይሄ ተደምሮ ነው እንግዲህ 62 ፐርሰንት ለእያንዳንዱ ሀውሶልድ አገልግሎት የሚሰጠው ከዛ ውስጥ ቀጥሎ የሚመጣው ለእንስሳት መኖ አገልግሎት የሚሆነው የመስኖ የእንስሳት መኖ ልማት ነው አብዛኛው ደን ውስጥ ከፍተኛ የሆነ የመኖ ሀብታል እንስሳቶች የሚጠቀሙበት ይሄ ቀጥሎ ሁለተኛው ደን ሴክተሩ በኢኮኖሚካ ላይ ኮንትሪቢዩት የሚያደርግ ነው ይሄኛው ሴክተር ኮንትሪቢዩት የሚያደርገው ስቲል ወደ 29 ቢሊየን ዶላር የሚገመት ነው የመኖሳር አቅርቦት ለላይፕስቶክ ሴክተሩ ለእንስሳት ሀብት ልማት ሴክተር የሚያቀርበው በዛ ልክ የሚደረግ ናቸው ና በዋናነት የሚጠቀሱት የዚህ የማገዶ ና የፎደር ናቸው ቀጥሎ ግን ኢትዮጵያ እንግዲህ እያደገች የመጣች ሀገር ነች ከተሞች የተስፋፉ የመጣበት ሀገር ነው በኢኮኖሚ በህዝብ ቁጥር እየጨመረ የመጣ ነው ከተሞች የተስፋፉ የመጡ ናቸው ኮንስትራክሽን እየበዛ ናቸውግንባታውግንባታውም ዘርፍ ነው ስለዚህ ኢትዮጵያ እያሳየች ካለች ኢኮኖሚ እድገት ኦርባናይዜሽን ከተሞች በተለያዩ ቦታዎች ከመጡ አንጻር በርካታ ህንፃች የተሰሩ ናቸው በዛ ልክ እያንዳንዱ ሀውስሆልድ ከእንጨት የሚፈለጉ ውጤቶች አሉ ይሄ ኮንስትራክሽን ኢንዱስትሪያል ውዶችን ቀጥሎ የሚመጣው የውድ የኢኮኖሚ ሴክተር ኮንትሪቢሽን ውስጥ ነው ኢትዮጵያ ውስጥ ግን ባለን የደን አያያዝ በአግባቡ ባለመያዛችን ምክንያት ይህን ሴክተር ሀገራችን ያላ ትምህርት በአግባቡ ባለመጠቀማችን ምክንያት ከውጭ እያስገባን ያለ ነው ይሄ ሴክተር ከፍተኛ ፍላጎት እያሳየ ነው ብዙ ከውጭ ፍላጎቶች ይመጣሉ ይሄን ፍላጎት ለማሟላት ማለት ነው ልክ አሁን ለምሳሌ ነቀ በማቀ አለ ግብር ነው በራሱ እኮ ትልቅ አበርክቶ አረንጓዴ ልማት ለምሳሌ ቡና ለማልማት ተክል ያስፈልጋል መቼ ምንም ጠያቄ የለው ስለዚህ እንደው ቅደም ብዬ ነው የኢንዱስትሪያል ውድ አንዱ የኮንስትራክሽን እና ኢንዱስትሪያል ውድ አንደኛው ትልቁ ኮንትሪቢዩት የሚያደርግ ነው ቀጥሎ የሚመጡት እንግዲህ ነጣና ሙጫ ይኖራሉ ቀመማ ቀመሞች ይኖራሉ የ ባህላዊ ነዚ የምንጠቀምባቸው እጽዋቶች አሉ ስለዚህ እነዚህ ሁሉ ደግሞ በየድርሻቸው ቀጥሎ የሚመጡ አስተዋጽኦ ያላቸው ናቸው ትልቁን ድርሻ ግን ያለው አንደኛ የማገዶና ክስል የእንስሳት መኖ አቅርቦት እና የኢንዱስትሪ ና የኮንስትራክሽን ግብአት ሊሆን የሚችሉ የደን ውጤቶች ናቸው በትልቁነት የሚጠቀሱት ለኢኮኖሚ ኮንትሪቢሽን ካለው አንጻር የምርት አይነቶቹ እነዚህ ናቸው ከፍተኛ አስተዋጽኦ እያደረጉ ያሉት ግብርናው ላይ ያመጣለን ነገር አለ ግብርናው ላይ የምናነግረው ምንድ ነው እንግዲህ ቅድም እንዳልኩ የፎርስ ሴክተር ኮንትሪቢሽን በአራት ነገር ነው የሚታየው በአራት ካታጎሪ ነው የሚታየው አንደኛው በቀጥታ አቅርቦት የሚሰጥ ቅድም እንዳልኩት የመኖ የእንጨት አቅርቦቶች አሉ ሁለተኛው ነንቲንበር የምንላቸው አሉ መኖ የሚካተቱ የሚካተት ሆኖ ቅመማ ሶስተኛው ደግሞ የግብርናው ሴክተር የሚለማበትን ስነ በመጠበቅ ከአፈር መሸርሸር ከጎርፍ አደጋ መጠበቅ ለግብርናው ሴክተር አስተዋጽ ያርጋል ለምነቱን ይጠብቅለታል እንዳይሸረፍ ጋዳይሸረሸከማድግ አንር የፎ ሴክተር ለግና ሴክተር ይጠቅማል ሁለተኛ ደን ማለት በውስጡ በጣም በርካ ብዛይወት የያዘ አካል ነው ስለዚእዚህበካታ ህባት ውስጥ አንደኛው ኢንሴት ፖሽን ናቸውቢያዎች ናቸውንሴክት የምንላቸው ማትእዚህደሞ የሆኑጠሚየሆኑ ንሴክቶች አሉ የግብርናው ሴክተር በፈርቲላይዜሽን በፖሊኔሽን ጊዜ ኢንሴክቶች እዚህ ከደንስ እየወጡ ናቸው ፖሊኔሽን የሚያካሄዱት ስለዚህ ሰብሉ ወደ ምርትነት ለመቀየር ፖሊኔሽን የኢንሴክት ፖሊኔሽን የሚፈልጉ ሰብሎች ላይ ዋና ምንጩ የሚሆነው ደን ነው ስለዚህ የተለያዩ ኢንዳይሬክት የሆነ ሰርቪስ ለግብርናው ሴክተር በመስጠት የግብርናው ሴክተር ምርትና ምርታማነትን ከመጨመር አንጻር ጉሎ አስተዋጽኦ አለሁ ዶክተር ቡሻው ደርሰው ልመለስ በተለይ እንደ የኢትዮጵያ ደን ሽፋን ሲነገር ብዙ ጊዜ ቁጥሩ አንዴ ሲወርድ አንዴ ሲወጣ የሚያሳዩ መረጃዎች አሉ በተለያዩ ምክንያቶች አሁን ባለንበት ሁኔታ 15 በመቶ እንደደረሰ እንግዲህ መረጃዎች ያመላክታሉ እንደ አሁን ያለንበት የደን ሽፋን ጥሩ ነው የሚባል ነው ዝቅተኛ ነው ያለንበት ሁኔታ እንዴት ነው ስጋት ውስጥ ነው ማለት እንችላለን ወይስ እንደው የአረንጓዴ ልማቱ ደግሞ በደንብ እየመጣ ተስፋ እየሰጠን ነው አሁን እንግዲህ እንዳልከው የኢትዮጵያ ደንል ሽፋን ከዛሬ ሰባ መቶ ወይ ደግሞ ሰማኒ መቶ ወደ ኋላ ብንጀምር ያኔ አርባ ሶስት ነበር የሚባለው ሽፋኑ ከዛ እየቀነሰ እየቀነሰ መጦ ወደ ሁለት ነጥብ ሽፋን ደርሶ ነበር ስለዚህ አሁን አስራ ላይ ስንደርስ ጨምሯል ማለት ነው በጣም እድገት አሳይቷል ማለት ነው አዎ ስለዚህ ኢትዮጵያ ደነ ሽፋን ከጊዜ ወደ ጊዜ እየጨመረ ያለበት ሁኔታ ነው ያለው ስለዚህ አረንጓዴ አሻራውን በዛው መጠን እየጨመረ ነው ያለው የሚተከለው ሁሉ በስርዓት ከተንከባከብ ነው ከዚህም በላይ እየጨመረ የሚሄድበት ሁኔታ ነው ያለው ማለት ነው ለሁሉም ኢትዮጵያዊ ነው በነገራችን ላይ ለአንድ ግለሰብ ለአንድ ተቋም አይደለም የተሳተፈበት ኤንጂኦም ግለሰብም ተቋማትም ናቸው እና ከመንግስትም ቀጥሎ ሁሉም የማህበረሰብ ክፍል ሀላፊነት አለበትና ምን ማድረግ አለብን አሁን እንግዲህ የአረንጓዴ አሻራው ጥሩ ነው መነቃቃት ምን ፈጥሮ አልመሰል አሁን ማህበረሰቡ ክረምት በመጣ ቁጥር ዛፍ የመትከል አዌርነሱ መጥዋል አሁን ያ ጥሩ ነገር ነው ግን ዛፍ መተከል ብቻ አይደለም እንክብካቤ ይፈልጋል ዛፍ ስተክለው ደግሞ አላማ ሊኖር ይገባል ለአፈር ነዋ ጥበቃ ነው ወይ ለኢንዱስትሪ ግባት የሚሆን ዛፍ ነው ወይ ለማገዶ ነው ወይ የሚል አላቸው የራሳቸው አተካከልና አያያዝ አጠቃባ በቅም ስላላቸው ማለት ነው በዛ መሰረት እና ቦታዎችንም ስትመርጥ በዛው መሰረት አርገህ አያያዝም እንዲመች ለማናጅመንትም እንዲሆን ተደርጎ በክትትል ቢደረግ ለምንፈልገው አላማ መጠቀም እንችላለን ማለት ነው ስለዚህ አረንጓዴ አሻራ ጥሩ መነሻነት አለው ግን ክትትልና አያያዝ ላይ ትንሽ የተሻለ ብንሰራ የተሻለ ውጤት ማየት እንችላለን ማለት ነው አሁን ያለንበት ደረጃ ጥሩ ነው አደለም ከሚል አንጻር ምናልባት የተቋማችንን ቅድም መግለጽ ስለፈለጉ ነው እስከ 2030 በፍረንችች አቆጣጠር እስከ ድረስ አሁን ካለንበት 15 30 እንዲደርስ ይቅዳል የኢትዮጵያ ይጨምራል ሙቀቷ ጨምሯል የደን ሽፋን እንዲኖረን ይጠበቃል በቅድ ደረጃ ላይ ስለዚህ 15 ፐርሰንት አሁን ትንሽ መብርታት ብዙ መስራት ይጠበቅብናል ማለት ነው ከዚህ አንጻር መሀል ላይን ያለ ነው ማለት ነው ከምንፈልገው የደን ሽፋን አንጻር 15 ከ30 ርት መሀል ላይን ያለ ነው ከዚህ ቀደም ከምናደርጋቸው ጥረቶች በላይ መሄድ አለብን ይህን ከማሳካት አንጻር ደግሞ አዳዲስ ደኖች የምታለማበት ምክንያት ብቻ ሳይሆን ያሉ ደኖችን መጠበቅም ወሳኝ ነው አሁን ሰፊ የደን ሽፋን አለን የተፈጥሮ ደብን ሽፋን አሁን ያሉን መረጃዎች የሚያሳዩት ከምን አዲስ ደን ከምንፈጥረው ይልቅ የምንቀንሰው ይበልጣል ስለዚህ አሁን ያነሳው የአረንጓዴ አሻራ ርብርቡ አዲስ ደን ከመትከልም ከመጨመር ብቻ ሳይሆን እኩል ያሉ ደኖችን ከመጠበቅ አንጻር እኩል መሄድ አለበት ምክንያቱም አሁን ያለን ዳታ የሚያሳየው ከአዲስ ደን ከምናለማው ይልቅ ነባር ደኖችን የምንቀንሰው ይበልጣል ስለዚህ የምንፈልገውን ታርጌት ለማምጣት የደን ሽፋናችን ለመጨመር አዲስ ደን ማልማት ብቻ ሳይሆን የነበሩ ደኖችንንም መጠበቁን ኢኳሊ ኢምፖርታንት የሆነ ነው ምክንያቱም 30 ፐርሰንት የመድረስ በ230 30 ፐርሰንት የመድረስ ይቅዱ ስላለን ማለት ነው አንደኛ እሱ ነው ሌላኛው ቅድም እንዳልከው ግን ዶክተር ቡሻም ተክሶታልኝ የሬንጓዴ አሻራ ጥሩ ጎኑ ምንድን ነው የዛፍ ተከላን አካሄድ ባህል እንዲሆን ሁሉም ሰው ከህጻናት ጀምሮ እስከ መንግስት ባለስልጣና ድረስ እንደ ባህል እንዲታይ አድርጎ ሁሉም መስሪያ ቤት ድርሻዬን አሻራዬን ላስቀመጥ በሚል በጣም ተክቶ የተሰራበት ነገር ነው ያለው በቢሊየን የሚቆጠሩ እንቅስቃሴዎች አሉ በጣም ጥሩ ናቸው ቅድም እንደተባለው ይሄ ዘመቻዊ ስራዎች አንዳንድ የሚያመጡ ትንከኖች ይኖራሉ እነሱ ሙያተኛው በየቦታው እየገቡ የሚያስተባብሩ ሰዎችን ሙያተኛውን እያስቀደሙ በሙያ እንዲመራ የማድረግ ስራ ብቻ የሚጎላው ስለሆነ በአላማ በባለቤትነት እና በሙያ ተመርቶ ስራዎች እንዲሰሩ የማድረግ ስራዎች ይቀሩናል ይሄን ባለሙያን ፍለፊት በማምጣት እንዲሰራ ማድረግ ነው ከዛ ውጭ ግን ጥሩ መንቀሳቀስ ባህል የፈጠረ ና ለሀገር ውስጥም ብቻ ሳሆን ለአለምም ለአፍሪካም ጥሩ ተምሳሌቱ ነው እየተነገር ያለበት የአረንጓዴ አሻራ እንቅስቃሴ ስለሆነ አይ ይሄ ጥሩ መቀጠልም መግፋትም ያለበት ይመስለኛል ደን ሽፋን አስፈላጊነት እንግዲህ የአካባቢን ስነ ምህዳር ምቹ ከማድረግ በዘለለ የእንጨትና እንጨት ውጤቶቹን ቀደም ብለን እንዳነሳ ነው ፍላጎትም ማሟላት እንችላለን እንደው እንደ ታላቁ የኢትዮጵያ ህዳሴ ግድብ ያለው ደግሞ ትልልቅ ፕሮጀክቶች ይህንን ፍላጎት በደንብ የሚሹ ይመስለኛል እና ይህ ለምጣኔ ሀብቱ ምን ማለት ነው የአረንጓዴ ልማትን ስንጠብቅ እንደ ታላቁ ግድብ ያሉ ሌሎች የኃይል ማመንጫ ፕሮጀክቶች አሉን መቸም እነሱ እንዳይጎዱ ከመጠበቅ አንጻር ለምጣኔ ሀብቱ ምንድን ያለው አበርክቶ ዛፎችን በምንተክልበት ጊዜ ኢኮሲስተም ሰርቪ ስነ ምዳራዊ ጠቀሜታ አላቸው ያ ማለት አፈርና ውሀን መጠበቅ አሁን እዚህ ህዳሴው ግድብ ላይ በሚተከሉ ጊዜ አፈር ወደ ደለል እንዳይገባ ያግዛል ማለት ነው ወደ ግድቡ አፈር እንዳይገባ ይከላከላል ማለት ነው በዚህ ጊዜ ይሄ ሲከላከል ግድቡ ማመንጨት የሚችለውን ሀይል ሙሉን ያመልታል እኩል ማስኬድ አለብን የአረንጓዴ ልማትን ግድቡ ማመንጨት የሚችለውን ሀይል አምርቶ እንዲቀጥል በደለል መሞላት የለበትም ግድቡ ስለዚህ ዛፎችን ስንተክል እነዚህ አፈር አፈርና አፈሮች ወደ ግድቡ እንዳይገቡ ያደርጋል ማለት ነው ቅድም ዶክተር ቡሻ ለመናገር ለመጥቀስ እንደሞከረው የግድብ ግድብ ላይ ግድብ ብቻ ሳይሆን ኢትዮጵያ ውስጥ በርካታ ግድቦች አሉ የሀይል ማመንጫ ግድቦች የመስኖ ግድቦችም አሉን እና ትልቁ ነገር እንዘናጋለን እንደ ሀገር እንዘናጋለን ብዬ ማስበው በጣም በሀገርም ተምሳሌ ስላለን ግድብ መገደብ ብቻ ነው ትኩረት የሚደረገው እንጂ ግድቦች እንዳይሞሉ ዘላቂ ጠቀሜታ እንዲኖራቸው ከማረጋገጥ አንጻር ግድቡ ዙሪያ በሙሉ በደን መሸፈን አለበት ደን ጥቅሙ ምንድን ነው ቅድም እንደተባለው በደለል እንዳይሞላ የአፈር መሸርሸርን ስለሚከላከልልን በደን እንዳይለሞላ ደለል አልተሞላ ማለት ደግሞ የግድቡ የላይፍ ታይም ይጨምራል አስር አመት ሊያገለግል የነበረ ግድብ ሀ አመት አስራ አምስት አመት ሊያገለግል ይችላል ስለዚህ የኢኮኖሚክ ሴክተር ኮንትሪቢሽን አለው ማለት ነው ምክንያቱም ግድቡ የአስራ አመት እድሜውን ወደ አስራ አምስት አመት ስለመናራዝምለት ሁለተኛ ደግሞ ጥቅሙ ምንድን ነው ሃይድሮሎጂካሊ የገጸ ምድርን ውሃ ደን በመኖር ምክንያት የገጸ ምድርንም የከርሰ ምድርንም ውሃ ያሻሽላል ቀጥታ ከላይ የሚዘንበውን ውሃ በተለያየ ምክንያት እንዳይጠፋ እንዳይባክን ያደረጋል ሰርጎ በመግባት ለግድቡ ሁል ጊዜ ውሃ ፊድ ያደርጋል ማለት ነው ያሉ ግድቦች በቂ ውሃ እንዲያገኙ ያደርጋለኝ ስለዚህ ውሃም እንዳይባክን ግድቡን በውሃም ደለልን ይጠብቅለታል ሁለተኛ እነዚህ ግድቦች ደለል ተሞሎ ማለት ደግሞ ብዙ ጊዜ ግድቦች ይነገራል አል ቆቃ አካባቢ ለምሳሌ የሀይል ማመንጨት ቅማቸው አንስዋል ምክንያቱም ደለል ተሞልቶ እድሜያቸው በጭር ጊዜ ውስጥ እንዲያጠር ተደርጓል ያን እንዳይሆን ያደረጋል ከዚ ተጨማሪ ምናልባት አንድ ሱዳን ላይ ያየሁት አንድ ምሳሌ አለ በግድብ መጠጥ በመጠጥ ውሃ ግድብ ላይ ያየሁት ና ግድቡን በሙሉ አናቱን ካችመንቱን በደን ነው የተሸፈነው ሙሉ በሙሉ ያደን ደለል እንዳይሞላ ግድቡን ይጠብቃል አሴም ታይም ደግሞ በተገቢው አጠቃቀም ዘለቄታ የሆነ የደን አያያዝ በመተግበራቸው ምክንያት ደኑ ደግሞ ለምርት ያውሉታል ሰሰራሽ ደን ነው እየቆረጡ ለክሰል ለማገዶ ለጣው ላይ ያደረጉታል ግን ያህን በሚቆርጡበት ሰዓት ላይ ግን ግድቡ ላይ ምንም አይነት የደለል ችግር እንዳያገጥመት በሚያስችል መልኩ ማለት ነው ያንን በሚያስችል መልኩና ሁለት ሶስት ጠቀሜታዎች አሉት አካባቢ በግድቦች አካባቢ ላይ የሚሰሩ የደን ልማት ስራዎች በርካታ ኢኮኖሚያዊ አስተዋጽኦ አላቸው ማለት ነው ከስራ አገልግሎት በተጨማሪ መልካም እርስዎ ጋር ቆያለሁ የአፍሪካ ህብረት በአጀንዳ 263 ካስቀመጣቸው ዋና ዋና ግቦች መካከል ዘላቂ የአካባቢ ጥበቃል የሚያረጋግጥ ና ከአካባቢ ጋር ተስማሚ የሆነ የአረንጓዴ ኢኮኖሚ መገንባት የሚለው አንዱ ነው እንግዲህ በአየር ንብረት ለውጥ ምክንያት የሚከሰቱ እንደ ድርቅ ጎርፍ ና ከፍተኛ ሙቀት ያሉ አደጋዎችን ለመቀነስ ኢትዮጵያ እያከናወነችው ያለው ስራ እንደው ተስፋ ሰጪ ነው ማለት እንችላለን ካለው ነው ሁኔታ ጋር እናገናኘው እንግዲህ አሁን ከድርቅ ጋር ከተገናኝቶ ድርቅን ኮንትሮል አታደረገው ይሄ ዝናብ መምጣት አለመምጣት ከሰው ልጅ መግታትና መቀነስ ግን ጉዳቱ ጉዳቱን ድርቅ ይዞት የሚመጣውን ጉዳት መቀነስ ይቻላል ጉዳት የሚያመጣውን ጉዳት መቀነስ ይቻላል ይህ እንግዲህ ይሄ ምክንያቱም የአንድ አካባቢ ልማትና ጉዳት አይደለም እንደዚህ አይነት የአየር ንብረት ለውጥ አለምሳሌ ኢትዮጵያ ለየር ለት መታረጋቸው አስተዋጽኦ ከዜሮ ትንሽ ነው እኛ መናረጋቸው እንቅስቃሴዎች በጣም ለመጣው ኢምፓክት ለየር ነው በጣም አነስተኛ ነው አለም ላይ ያሉ ተላልቅ ያደጉ ሀገሮች ያመጡት ችግር ነው ወደኛ ጋር እየመጣ ያለው ስለዚህ እንደ ሀገርኛ ማድረግ የምንችለው የሚመጡትን አደጋዎች የመከላከል አንጻር ነው የምንሰራው ከዚህ አንጻር እየተሰራ ያለው ማስበው ነው በጣም ጥሩ አባራታቸው የሆነ ስራ አሉ ገና ብዙ መስራት እንዳለብን የሚጠበቅ አባራታች ስራዎች ግን የተሰሩ ነው ያሉት ምሳሌ የህድርግ አንጻር በግብርናው ሴክተር ድርቅን ሊቋቋሙ የሚችል በአጭር ጊዜ ሊደርሱ የሚችሉ የዝርያ መረጣ ሰዎች ጀምሮ የአርሻ ስራዎችን ከማሻሻል አንጻር ጀምሮ የዘር ወቅትን ከማሻሻል አንጻር ጀምሮ እንደዚህ በግብርናው ሴክተሮች ይሰራሉ ከዛ ጎል ነጎን ደግሞ የደኑ ሴክተር ደግሞ በድርቅ ከሰብሉ ልቅ የደኑ ሴክተር ከእንሳትም ከሰብሉ ልቅ የተሻለ ድርቅን የመቋቋም ባህር ያለው ስለዚህ ደን ልማት ላይ አብዛኛው ልማት መሰራት አንደኛው ጥቅማችን ህብረተሰቡ ከደን በሌላው ሴክተር ጉዳት የሚደርስበት ጊዜ በደኑ ሴክተር እንዲታገዝ የማድረግ ስራዎች ይሰራል ግን ይሄ ከመስራት አንጻር ትንሽ የሚቀረን ያለ ብዬ አስባለሁ ለምሳሌ ሆ የቦረና የሶማሊያ አካባቢ ላይ እንደዚህ አካባቢ ላይ በርካታ የጣና ሙጫ ሀብቶች አሉ። እጅግ በጣም ብዙ ሰፊ የሆነ የጣና ሀብት አለን። በድርቅ የመጎዳት እድሉ በጣም ከሌሎቹ ሴክተሮች ያነሰ ነው ህብረተሰቡ ግን ከዚህ ሴክተር እጅግ በጣም ተጠቃሚ ሆኖ በእንደዚህ በሚያጋጥመ ጊዜ የካሽ እጥረት እንዳያጋጥምበት ና ይህን ድርቅ ለመሻገር የሚያስችለውን አቅም የመፍጠር አንጻር ጅምር ስራዎች አሉ ግን ተጠናክሮ መስራት ያለበት ያለው ይመስለኛል ሌላ በዚህ በተራቆቱ መሬት አካባቢዎች ላይ በጣም መልሰው እንዲያገግሙ ከማድረግ አንጻር በዛፍ በፍራፍሬ አካባቢ እየተሸፈነ አብቶ አደሩ አርሶ አደሩ ከዚህ ተጠቃሚ እንዲሆነ የሚያደረግ በጣም የተለዩ ስራዎች ጅምር ስራዎች አሉ ያ ማለት በድርቅ ላይ የሚችል ሴክተር ስላለ ያንን ሴክተር በድርቅ በሚጎዳ ጊዜ ያን ድርቅ ያመጣውን ጉዳት ለመሻገር የሚያስችል ስራዎች ስራቸው ነ አቮካዶ ማንጎ የተለያዩ የፍራፍሬ ዝርያዎች አሉ ሌላ ባምቡ የምንለው ዝርያ አለ እና ሽመል ዝርያዎች አሉ እነዚህ ከሌሎቹ ሰብሎች በተለየ የድርቅን የመቋቋም ባህሪ ስላላቸው እነዚህም በማልማት የድርቅ የሚያመጣብን ጉዳት መሻገር ይቻላል ሌላኛው የአየርነት ለውጥ የሚያመጣው ኢምፓክት የጎርፍ አደጋ ነው የጎርፍ አደጋን አንጻር በርካታ ስራዎች ይሰራሉ እንደ ሀገር በጣም ረጅም ጊዜ ውስጥ ይሰራሉ የርፍ መቆልበሻ መስራት ጎርፎች አደጋ እንዳደርሱ ከማድረግ አንጻር ከዛ በተጨማሪ ደግሞ የደን ልማት ስራ አንደኛውም ጥቅሙ የጎርፍ አደጋን መከላከል ስለሆነ በስፋት የተሰራበት አሁንም በአረንጓዴ ሸራ የሚሰራበት ነው ቀጣይ ብዙ መስራት የሚያስፈልገን ነገር ሆኖ እየተሰሩ ያሉ ነገሮች ግን እነዚህን ከመከላከል አንጻር ጉዳታችን ከመቀነስ አንጻር ጥሩ ስራዎች አሉ ብዬ አስባሉ ኢትዮጵያ እየሰራች ያላቸው ነገሮች አሁን ላይ እንግዲህ ቡናን ጨምሮ ሌሎች አትክልቶች በአረንጓዴ አሻራ ወይም ደግሞ እነዚህ በደን ውስጥ አድርገው ማምረትና ፍራፍሬ ማግኘት ምርታማ መሆን እንደው ለግብርናው ዘርፍ ኢኮኖሚ ትልቅ አበርክቶ እንዳለው እየተነገረ ያለበት ሁኔታ አለ ከዚህ በፊት ምን ሰማው መረጃዎችም እንደዛ ያመለክታሉ። እንደው የዚህ ስራ ውጤት ማሳየ የሚሆኑ አካባቢዎች አሉ ምናልባት አልባት በጥናት ይለያችሁት ከፍተኛ እንደውም ከደን ሴክተር ላይ ከፍተኛ ቡና አምራቸው የሆኑ አካባቢዎች ላይ የጨካ ቡና ሃውስ ሆልድ ላይ ከፍተኛ ይሆናል ለራሳቸው ሙሉ በሙሉ በቡና ላስተዳደር የሚችሉበት እድል የተፈጠረበት አለ የጨካ ቡና ስናስብ ኢትዮጵያ ብዙ ነው ኤክስፖርት መታረገው ከቡና ምርት ከዛ ውስጥ ከ 5 አምስት ፐርሰንት በላይ የጫካ ቡና ነው እያመረተች ያለች ጫካ ቡና ደግሞ እያመረተ ያለው አርሶ አደሮ ነው በተፈቀደለት አካባቢ ላይ የጫካ ቡና ማምረት ና የጫካ ቡና ከፍተኛ የሆነ ለአርሶ አደር ተጠቃሚ ያደረገ ያለበት አንደኛው ዘርፍ ነው ሌላኛው ጣና ሙጫ ነው ጣና በተመሳሳይ ከፍተኛ የሆነ ምርት እያገኘንበት ያለ ነው በውጭ ምንዛሪ ያለበት ነው በርካታ አርብቶ አደሮች አርሶ አደሮች ተሳትፎ ጥቅም እያገኙበት ነው ቅድም እንዳልኩ የሀያ ፐርሰንት ለድነት እንዲወጡ ያደረጋቸው አንደኛው የዜጣና ሙጫ ሴክተር ነው ሌላኛው በቅርብ ጊዜ ቅድም የጠቀስኩት አለ በቅርብ ጊዜ በአማራ ክልል የተለያዩ አዊ ዞን ጎጃም አካባቢ ላይ ወሎ አካባቢ ላይ ኬሚሴ አካባቢ ላይ ኦሮሚያ ወደ ጅማ ምዕራብ ሾ አካባቢ ላይ አሶሳ መተከል አካባቢ ላይ በቅርብ ጊዜ የተሰሩ ስራዎች አሉ የተራቆቱ ደን መሬቶችን በፍራፍሬ በመሸፈን አርሶ አደሩ የራሱን በተለይ ስራ ወጣቶች እና ሴቶች ተደራጅተው በማልማት የራሳችን ኢኮኖሚ እንዲያገኙ ሀቅም ኢንካም ጀነሬት እንዲያደረጉ ከማድረግ አንጻር በስፋት የተሰራበት ያለበት ስለሆነ በውጤት ደረጃ ላይ በመለከት ደረጃ ገና ነው በአዲስ መልክ የተገባ ስለሆነ ፓፓያ ወደ ምርት እንደገባ ሰምተናል በድምር ግን ሀውስሆልድ ላይ ኮንትሪቢሽን ያደረገውን ነገር ብዙ መረጃዎች ያሉም ስራዎች ግን በዚህ ልክ የተሰሩ እንደሆን እናውቃለን መልካም ዶክተር ቡሻ ልምጣ ቀደም ብለው ዶክተር አበጃ አንስተውታል በተለይ ከውጭ ለጣውላ ምርቶች ና ተያዥ ውጤቶች የምናወጠው በዶላር የሚቆጠር ገንዘብ እንዳለ እንደ ኢትዮጵያ ግን እነዚህን የጣውላ ምርቶችን በሀገር ውስጥ ፍላጎቷን የማሟላት አቅም ስለሌላት ወይስ የምርቶቹ አይነት ስለሌሉ ነው የሚለው እናስቀድመውና በኢኮኖሚው ግን የሚያሳድረው ተጽዕኖ ምንድን ነው ከውጭ ማስገባት እንዳልከው ኢትዮጵያ ከውጭ ብዙ ነው የምናስገባው የእንጨት ውጤቶችን የምናስገባው ግን አገራችን ማምረት ስላልቻለች አደለም ማምረት እንችላለን ዛፎች ዝረያዎችንም ካያቸው አይለያዩ ፓይን የሚባለው ነው ይመጣል ለምሳሌ ጣውላውን ካየው እኛ ገር ይመረታል ከውጭ ይመጣል። ግን ይሄ ለውድ ፕሮዳክቱ ኢንዱስትሪው አላመረትንም ለገቢያው የሚፈልገው ለምሳሌ ጋፕ አለ ወደ 18 ሚሊዮን ሜትር ኪዩብ የሚሆን ጋፕ አለው አገር ውስጥ ማምረት ያለብን ማለት ነው ይሄ ኤምዲኤፍ ቺፑድ እና ጣውላ የሚባሉትም ማለት ነው እነሱን ማምረት መቻል አለብን ብዙ ፋክተሪዎች የለውም ማለት ነው ሀገር ውስጥ ይህንን አምርቶ ለገበያ የሚያቀርብልን ያ ደግሞ አንዱ ብዙ ፋክተሪዎች እንዳይኖሩ የተደረገው የግብአት እጥረት በመኖሩ ነው ስለዚህ ኢትዮጵያ ይህንን ጋፑን ለመሙላት በአመት እስከ 130 ሺህ ሜትር ኪዩብ የውድ ፕሮዳክትን ብቻ ፈርኒቸርን ሳይጨምር እናስገባለን ማለት ነው ይሄ ደግሞ ወደ ዶላር ወደ 263 አካባቢ ሚሊዮን ዶላር የሚሆን ነው የሚያወጣው ወደ ውጭ የምናወጣው ገንዘብ የውጭ ምንዛሬ የምናወጣው ማለት ነው እና በአጠቃላይ ግብአቱ ላይ ዛፉ ላይ መትከልን ቅድም ተባለው ከተኮርና ከፕራይቬት ሴክተሩም ከገባበት ፋክተሪዎች ከመጡ ማምረት እንችላለን ማለት ነው ስለዚህም የዝርያ ልዩነት የለንም የምናስገባውም አንድ አይነት ነው ሀገር ውስጥ ማምረት እንችላለን ማለት ነው ከዛም ማትፎ ኤክስፖርት ማድረግ የምንችልበት አቅም አለ ማለት ነው ኢትዮጵያ ውስጥ የኢትዮጵያ ውስጥ ቻ አለም ላይ በደን ዘርፍ ያለው ትልቁ አንደኛው ማነቆብ የማስበው የፖሊሲ ማዕቀፍ ነው ፖሊሲ ማዕቀፍ ትልቅ አሉታዊ ተጽዕኖ አለሁ በደን ሴክተር ላይ እና ይሄን አሉታዊ ተጽዕኖ ያለውን ፖሊሲን የህግ ማዕቀፎች እያሻሻል ኪደህ የደኑ ሴክተር ለኢኮኖሚ ኮንትንሽን ያለውን አስተዋጽኦ እንዲሻሻል ካላረከው ዝሮ ዝሮ ወደ ውጭ ጥገኛ መሆን አይቀርም ከዚህ አንጻር ማለት የሚፈልገው ኔ ምንድ ነው አሁን የተፈጥሮ ደን ባሉ ሙያ ጥናቶች እስከ ሁለት ሚሊየን ሜትር ኪዩ ማምረት ይችላል ለውድ አሁን ዶክተር ቡሻ እንዳለው ማስገባት እንችላለን ከተፈጥሮ ደን ማለት ነው ዘለቄታ በሆነ ያዳና የደና መሰረት ወደ ገበያው ማቅረብ እንችል ነበር ይሄ ግን ባለን መመሪያ መሰረት ህግ መሰረት ብዙ ተጠቃሚ አያደርገንም ያለው ህግ ማቀፍ የተፈጥሮ ደኖች እንዲጠበቁ ነው እንጂ ዘለቄታዊ በሆነ መንገድ ጥቅም ላይ እንዲሰጡ የማድረግ ዝንባሌ የለም እንደ ኢትዮጵያ ህጉን ማቀፍ ስለማይፈቅድ በዚህ ምክንያት ተፈጥሮ ደን በህጋዊ መንገድ ከምናገኘው ይልቅ ህጋዊ ባልሆነ መንገድ በጣም ብዙ ደኖች ስለሚጠፉ ህጋዊ ባልሆነ መንገድ ስትመጣ ደግሞ ኢንዱስትሪ በሚፈልገው ልክ አይመጣም ኢሌጋል የሆነ ስለሆነ ተደብቆ ነው የሚያመጣው ዲስትሪቢን ፈልገው ለኩ አይመጣም እና አንደኛው የፖሊሲ ችግር አለብን ሀገራችን ማታመርቱና ሳይሆን ከፖሊሲ ባሪር አንጻር የሚሻሻል መሆን አለበት እያስባለሁ ሁለተኛው እነ ዶክተር ቡሻም አይተውታለኝ ሀገር ውስጥ ወደ ገበያ የሚቀርበው ጣውላ ምርት ለኢንዱስትሪ የሚፈለገው በሚፈለገው ጥራት ልክ አይደለም በሚፈለገው ስታንዳርድ ልክ አይቀርብም ስለዚህ ገበያው እየፈለገ ያለው ከውጭ ይመጣውን ተመሳሳይ ኢብን በጥራት ደረጃ ላይ የእኛ ምርት የሚሻል ሆኖ አመራረት ላይ ሲሰነጠቅ ፋይናል ፕሮዳክቱ ነው ሲወጣ ለማሽኖች ሲያልፍ ግን የሚፈልገውን ኢንድ ፕሮዳክቶች የሚፈልገው አካል በሚፈልገው ልክ አይወጣም ለምሳሌ አራት ሜትር ገባ የሚፈልግ ከሆነ አንድ ጣውላ ርዝመቱ ሞራሌ አራት ሜትር ናቸው ስታንዳርዳቸው ሶስት ነጥብ ስምንት ሶስት ነጥብ ስድስት የተሰነጠቀ ጫፉ የሆነ ጥሩ ያልሆነ ጥራቱን ውስጥ ይገባል በጥራት በእንጨቱ ጥራት የእኛ ገር ሊበልጥ ይችላል በፊኒሽንግ ላይ ግን ከውጭ ስለሚመጣው ስታንዳርዱ ጠብ አራት ሜትር አራት ሜትር ነች አፒራንሱ ስሙዝነሱ ምናምን ስለሚሻል ገባው ያንን ይፈልጋል እና አንደኛ የቴክኖሎጂ ችግሮች አሉብ አገር ውስጥ እየተመረተ ያለው በአግባቡ ቴክኖሎጂ ተገቢ ቴክኖሎጂ ወደ ገበያ ስለማይመጣ አንደኛ በዝቅተኛ ዋጋ ነው ገበያ የሚወጣው ሁለተኛ ቀጣይ ያለው ኢንዱስትሪ አይፈልገውም የኮንስትራክሽኑም የማኒፋክቸሪንግ ዘርፉም አይፈልገውም ሌላኛው ለምሳሌ ባምቦን ስናይ ከፍተኛ የሆነ የቀርቃና ሽመል ከፍተኛ የሆነ አቅርቦት ሊሰጠን የሚችል ነው ያለው አውደ አንድ ሚሊዮን በላይ ወደ አንድ ሚሊዮን በላይ ሽፋን አለ ኔርባምቡ ወደ ሀገር ውስጥ የምናስገባው በጣም ጥቂት ነው ካለው አቅም አንጻር አንደኛው ባሪር አሁንም የፖሊሲ ነው ለምሳሌ ተፈጥሮ ደን ላይ ተፈጥሮ ውስጥ ያለ ባምቡን ዘለቄታዊ በሆነ መንገድ አምርተ ወደ ገቢያ እንድታመጣ አያደርግም አሁን ያለን የደን መመሪያ ማለት ነው ይህን ታሳቢ በማድረግ አሁን የኢትዮጵያ ደን ልማት አዲስ ህግ እያረቀቅን ያለ ነው አዲስ የደን ልማት የደን ልማት አጠቃቀምና ጥበቃ መመሪያዎች እያዘጋጀ ነው በረቂቅ ደረጃ ነው ያለው ይህን ታሳቢ በማድረግ ዘለቄታዊ በሆነ መንገድ ደኖች በአግባቡ ጥቅም ላይ እንዲሆኑ ና ሀገር ውስጥ ያለውን የፍጆታ ድማድ ለማሟላት የሚችልበት ደረጃ ቢደረግ ይሻላል የሚል ስራዎች የተሰሩ ናቸው ብያስባሉ ስለዚህ ወደ መጨረሻ ሀሳብ እናምራ በተለይ ዶክተር አበጀ ለሁለታችሁ ምድል ሰጣለሁ በአጠቃላይ እንደ ሀገር የደን ልማቱ ለኢኮኖሚው ምን አይነት መጎሚን አለው እንደው አስተዋጽኦ ከዚህ በላይ ማደግ አለበት የምትሉ ከሆነ ምን መደረግ አለበት የኔ አሁን ካልኩ አንጻር የመጀመሪያውና ትልቁ ነገር ያሉ እንጨት አቅርቦቶችን ቴክኖሎጂ ማሻሻል ያሉ ኢንዱስትሪዎቻችን ያሉ ኢንዱስትሪዎችን ቴክኖሎጂያቸውን የማሻሻል ና ለገባ ሲቀርቡ ተፈላጊ እንዲሆኑ የማድረግ ስራ ሁለተኛ የደን ልማትና ጥበቃ አጠቃቀም ላይ ከፍተኛውን ማነቆዎች አሉ መመሪያዎች ባሪር ያልኩ ስለዚህ እነዛን ባሪሮች ያንዳንዱ ክፍል ላይ የሚያስፈልጉ የፖሊሲ ማሻሻዎች ላይ እየተከታተሉ ይሄ ዘርፍ ለኢኮኖሚ ኮንትሪቢሽን ከፍተኛ እንዲሆነ የማያደርጉትን ይመሻሻል ነገር ለምሳሌ አንደኛው ባለሀብቶች የሉበትን በዚህ ላይ በዚህ ሴክተር የግል ባለሀብቶች በሰፋፊ የደን ልማት አልገቡም ሰፋፊ የሰው ሰራሽ ደንን በማልማት አልተሰማሩም አንደኛው ባሪራቸው መሬት አቅርቦት ነው ለዚህ የመሬት አቅርቦቱን ይመሻሻል የመሬት ቴኑር ሲስተም እንላለ የላንድ ቴኑር ሲስተም አለ ባሪየር የምናደረገው ዋስትና የምንሰጥ ሪ ላንድ ሴኪር መሆን አለበት ሴኪሪቲ መሰጥ አለበት ሁለተኛ ሶስተኛ የደና አያያዝ ምንለዋል ከችግኝ አፈላል ጀምሮ ተከላ አድርገ ለጥቅም እስኪ ድረስ ድረስ ተገቢ የሆነ የደና አያያዝ ስራዎቾች በአግባቡ ያደገ አደለም እኛ ጋር ያለው ና እሱን የማሻሻል ይሄ ሴክተር ደን ሴክተር ለምሳሌ በገለሰብ ደረጃ አለምተህ ውጤት እስክታገኝ ድረስ በትንሹ አምስት አመት ይፈልጋል እርሻ በአንድ አመት ያመራሁን በአንድ አመት ሽጠት አገኘዋለ ደን ግን በአምስት አመት ይፈልጋል ስለዚህ ይህን አምስት አመት ታግሰው እንዲቆይ ሪተርኑ ዜገየ ስለሚሆን የብድር አቅርቦቱን የማሻሻል ነገር የብድር አቅርቦት በጣም ወሳኝ ነገር ናቸው ና እነዚህ እነዚህ ስራዎችን መሻሻል አለባቸው የተሻለ አሁን ካለው የደን ኢኮኖሚ ኮንትሪቢሽን አንጻር ከፍ ለማድረግ በዋናነት እነዚህ ቢደረጉ የተሻለ ነው ብዬ አስባለሁ ዶክተር ቡሻ ሀሳብ ሆኖ ይሄ የግል ባለሀብቶች በዚህ ሴክተር ላይ በብዛት እንዲሳተፉበት ያው ደን በአጭር ጊዜ የምታገኘው ገቢ አይደለም ወጪ ነው የሚጠይቅ እና ማበረታቻዎች ሊኖራቸው ይገባል በተለያዩ መንገድ ማበረታቻዎች የብድር ሊሆን ይችላል የመሬት ሊሆን ይችላል እንደተባለው እንደዚሁም ደግሞ ኢንሹራንስ ሊኖራቸው ይገባል የኢንሹራንስ ድርጅቶች ደንን ማገዝ መቻል አለባቸው ባንኮች እነዚህ የግል የግል ባለ እንዲሳተፍበት ማበረታቻዎች ሊኖሩት ይገባል ማለት ነው እንደዚሁም ደግሞ ብዙ የደን ውጤቶች በጥቃቀና አነስተኞች ነው የሚሰሩት እዚህ ሀገር ላይ ማለት ነው ስለዚህ እነዛ ብዙዎቹ ደግሞ በኢንፎርማል በሚባል መንገድ ነው እየሰሩ ያሉት እና ያንን ወደ ኢኮኖሚው ሬጅስተር እንዲደረጉ እንዲመዘገቡ መንግስት ማሰራሩን እንትን ብሎ እነሱ ወደ ቢደረግ ወደ ናሽናል ኢኮኖሚ ላ ታገኘዋለህ ማለት ነው እና ይሄን መያዝ ቢቻል የተሻለ ኢኮኖሚክ ኮንትሪቢሽኑን ማየት ይቻላል ማለት ነው በሁሉም የደን ውጤት አይነቶች የገበያ ትስስሩ ደካማ ነው ከአምራቹ እስከ ፋብሪካ ድረስ ያለው የገበያ ትስስሩ በጣም አስቸጋሪ ሁኔታ ያለበት ስለሆነ የገበያ ተሰስሩን ከማሻሻር የቫሉ ቼን ማሻሻል ያስፈልጋል የሚል ነገር አለን ና ስለዚህ የአምራቹና ኢንዱስትሪ ከማገናኘት አንጻር ኤክስፖርቱን ገቢያሆንም ከማሳለጥ አንጻር የገቢያ ተሰስርም በደን ውጤቶች ዘርፍ ላይ ከፍተኛ የሆነ መሰረት ያለበት ጋፕ ስለሆነ እስ ላይ የሚሰራ ጥሩ ነው መልካም እንግዲህ በአጠቃላይ የደን ልማት እንቅስቃሴ በኢኮኖሚ ላይ ምን ፋይዳ አለው የሚለውን ትኩረት አድርገን ተወያየን በተለይ በኢትዮጵያ ኢኮኖሚ ውስጥ ብዙ ጊዜ ልማት ሲባል ስነ ምዳር ምቹ ከማድረግ አካባቢን ሁኔታ ጥሩ የአየር ንብረት ጸባይ እንዲኖር ከማድረግ አንጻር ፋይዳው ብዙ የተነገረለት ይመስለኛል ኢኮኖሚ ብዙ አልተባለለትም በዛሬው ፕሮግራማችን በትንሹም ነገር በውይታችን ያነሳን ይመስለኛል ቀጣይ ደግሞ እንደው የተለዩ ሀሳቦችን ጨምረንበት ሌላ ጊዜ ተገናኝተን ከዚህ የበለጠ ሰፊ ውይይት እንደምናደርግ ተስፋ አደርጋለሁ ለነበረን ቆይታ ከልብ አመሰግናለሁ መልካም ተመልካቾቻችን ሳምንታዊ የአዲስ ገበያ ዝግጅታችን ዛሬ በአረንጓዴ ደን ልማት እንቅስቃሴ ላይ ትኩረትን አድርጎ ስትከታተሉት በነበራችሁበት መልኮ ተጠናቀቀ አብረሃም ታደሰ ፕሮግራሙን አዘጋጅቶ በማቅረብ ከእናንተ ጋር ቆይታ አደረግኩ ሳምንት በሌላ እርሰ ጉዳይ እስክንገናኝ ያላችሁበት ጥና